3.3 types of function and inverse of function እዚህ ጋር types of function ብሎ የሚያስቀምጣቸው ሶስት የፈንክሽኖች አይነቶች አሉ ያው ዘናጉማ ይገባ ማለት ነው one to one አለ on to አለና one to one correspondence የሚባሉ ፈንክሽኖች እያንዳንዱን በዲቴል ምን ማለት እንደሆኑ ለማየት እንሞክር one to one ማለት ምንለው ፈንክሽን መቼ ነው በአጭር አማርኛ ለመግለጽ ያክል የፈንክሽን አይነት ነው ነገር ግን ሁለት የተለያዩ x ቫልዩ አስገብተን ተመሳሳይ y ቫልዩ ማናገኝባቸው የፈንክሽን አይነቶች one to one ይባላል ልብ በሉ ምንድነው ያልኩት የተለያዩ የx ቫልዩዎችን አስገብተን ተመሳሳይ ለሁለቱም ተመሳሳይ value of y ምናገኝባቸው ከሆነ one to one አይደሉም ማናገኝባቸው ፈንክሽኖች ከሆኑ ግን one to one ናቸው ይሄን በእንግሊዘኛው definitionን ለማየት ያክል 3.10 a function here we go a function f a to b is called one to one የሚባለው መቼ ነው often written by one to one እንደዚህ ነው የሚጻፈው if and only if ልብ በሉ ይሄ በቃ ክራይቴሪያ ነው if and only if for all x1 and x2 an element of a አሁን x1 እና x2 ማለት an element of a ማለት ይሄ የምን ፓርት ነው ዶሜኑ አባል ከሆነና f of x1 ከf of x2 ጋር እኩል የሚሆነው ልብ በሉ የሬንጁ ቫልዩ እኩል የሚሆነው የሬንጅ ማለት የy ቫልዩ እኩል የሚሆነው ምን ሲሆን ብቻ ነው x1 ከx2 ጋር እኩል ሲሆንና ሲሆን ብቻ ነው ልብ በሉ ይሄ ማለት ነው የተለያየ x ቫልዩ ተጠቅመን ተመሳሳይ y ቫልዩ ማግኘት አንችልም ማለት ነው ለምሳሌ የy ቫልያቸውን ተመሳሳይ ለማግኘት የግድ ምን መጠቀም አለብን ተመሳሳይ x ቫልዩ መጠቀም አለብን in other word ይላል no two elements of a ልብ በሉ እዚህ ጋር ሁለት የa ኤሌመንቶች no two elements of a መኖር የለባቸውም where mapped on one element of b like ሁለት ኤሌመንቶች ሁለት የተለያዩ የa ቫልዩዎች አንድ የy ቫልዩን ለመስጠት መኖር የለባቸውም one to one አጠቃላይ ሐሳብ ይሄን ለዚህ ለማየት ያክል ኤግዛምፕል ላይ in example 3.14 if we consider set ለምሳሌ set ይሄን ብንወስድ ከ1 እስከ 6 ዶት የሚለው ከ1 2 3 4 5 6 ማለት ነው b ደግሞ 7a b c d 8e ቢሆኑ if አለ ፈንክሽናችንን እንደዚህ አድርጎ ሰጠ አሁን ይሄ ፈንክሽን ማለት ከa to b ነው ኖርማሊ የሚያስታውቅ ማለት ነው ምክንያቱም x ቫልዩዎቹ እነዚህ የx ቫልዩ እነዚህ an element of a ስለሆኑ ፈንክሽኑ ከa to b ነው ብለን እንወስዳለን g ደግሞ አለ gያችን 1 7 2a 3b 4c 5 8 እና 6d ቢሆን አሁን then both function f and g are function from a to b ናቸው ምክንያቱም ዶሜናቸው a የሆነ ሬንጃቸው b ውስጥ ሳብሴት የሆነ ማለት ነው observe that አለ f is not one to one function ለምሳሌ one to one function ማለት ምን ማለት ነው ቀደም ብለናል ለተለያዩ የx ቫልዩ አሁን fን ብናይ ለብ በሉ 1 ሲሆን 7 2 ሲሆን a 3 ሲሆን b 4 ሲሆን b አያችሁ አሁን 5 ሲሆን c እና 6 ሲሆን 8 ሆነ አሁን እዚህ ጋር x ይሄ 3 ማለትና ይሄ 4 ማለት የተለያዩ ምን ቫልዩዎች ናቸው የx ቫልዩዎች ናቸው አሁን yአቸው ሊመሳሰል የሚችለው ለተመሳሳይ x ቫልዩ ብቻና ብቻ ነው ብለናል እነዚህ የx ቫልዩዎች 3 እና 4 የተለያዩ ከሆነ የy ቫልዩዎቻቸውን መመሳሰል መቻል ነበረባቸው ልብ በሉ እዚች ጋር ያለ የሚነግረን ይሄ ነው አሁን ለዚህ የy ቫልዩ ምንድነው b ነው
አያችሁ ለዚህስ የy ቫልዩ ምንድነው ለx2 b ነው ነገር ግን ምን ኢምፕላይስ ማድረግ አለበት ምን ማድረግ አለበት ብለናል x1 እና x2 እኩል መሆን መቻል ነበረባቸው እዚህ ጋር 4 ነው x እዚህ ጋር 3 ነው x አያችሁ ይሄ ማለት ምን ኮንክሉድ እንድናደርግ ያደርገናል ለተለያዩ x ቫልዩዎች ተመሳሳይ y ቫልዩ ልናገኝ አንችልም ሚለውን ያሳየናል ይሄ one to one ዲፋይን ለማድረግ ነው g ላይ እንደዚህ እንትን ሚል ነገር የለም ለምሳሌ 1 ሲሆን 7 2 ሲሆን a 3 ሲሆን b 4 ሲሆን c 5 8 6 እና d ለሁለት ተመሳሳይ ላይክ ለሁለት የተለያዩ x ቫልዩዎች ተመሳሳይ y ቫልዩ አናገኝም ተግባብተናል ይሄ one to one ዲፋይን የምናደርግበት ወይ ነው ሁለተኛው ጥያቄ ለማየት ያክል a 1 2 3 4 b ደግሞ 1 4 7 8 የሆኑ ሴትስ ቢኖሩን ኮንሲደር ዘ ፈንክሽን አለ አሁን ፈንክሽን a f ከa እስከ b ፈንክሽኑ ሪሌት የሆነው ላይክ ፈንክሽን ስፔሻል ታይፕ ኦፍ ሪሌሽን ብለን የለ ስለዚህ ዲፋይን የሚደረገው ደግሞ f of 1 ሲሆን 1 ነው f of 2 ሲሆን 4 ነው f of 3 ሲሆን 4 ነው f of 4 ሲሆን ደግሞ 8 ነው ልብ በሉ እዚህ ጋር አሁን ምንድነው ልንገነዘብ የሚገባው የተለያየ x ቫልዩ አለን f of 2 እና f of 3 ተመሳሳይ y ቫልዩ ሰጠን አያችሁ 4 እና 4 ይሄ one to one ህግን ይጣረሳል ስለዚህ f ምንድነው f is not one to one function ማለት ነው g ላይ ደግሞ እንደዚህ የሚጣረስ ነገር አለን x አችንን ቼክ እናድርግ መጀመሪያ ላይ ቼክ እናደርገው የy ቫልዩ ለምሳሌ ይሄ 4 ነው ይሄ 7 ነው ይሄ 1 ነው ይሄ 8 ነው ስለዚህ ተመሳሳይ y ቫልዩ የለንም ማለት ነው ተመሳሳይ y ቫልዩ ምናገኝ ከሆነ ኤክሶቻቸው መመሳሰል አለበት የግዴታ one to one ለመሆን ይሄኛውን ብንወስድ ለምሳሌ የy ቫልዩ 8 ነው እዚህ ጋር 4 ነው እዚህ ጋር 4 ነው እዚህ ጋር 4 ነው ስለዚህ የሚመሳሰል 4 እና 4 አለ ማለት ነው ይሄ ሁለቱ ፈንክሽኖች የy ቫልዩዋቸው ተመሳሳይ ሆነ ማለት ኤክሳቸው one to one ለመባል ኤክሳቸው የግድ መመሳሰል መቻል አለበት ስለዚህ ኤክሳቸው ተመሳሳይ ነው እዚህ ጋር ኤክሱ 3 ነው እዚህ ጋር 2 ነው ስለዚህ ካልተመሳሰለ one to one አይደለም ማለት ነው ይሄን ሐሳብ እንደዚህ ያዙልኝና ሁለተኛው የፈንክሽን አይነት ደግሞ ምን ይባላል onto ይባላል onto ደግሞ ለማለት ምንድነው ክራይቴሪያው አንድ ፈንክሽን ይኖረናል ይሄ ብዙ ጊዜ በአንድ ፈንክሽን ቼክ መደረግ ይችላል let f be a function from set a into set b አሁን እንደዚህ ሪሌት የተደረገ አንድ ፈንክሽን ቢኖርንና f is called onto f ፈንክሽኑ onto ለመባል ምንድነው ቼክ የምናደርገው f maps on b f maps on b ማለት ይሄ ላይክ ሬንጁን ነው ይሄ ከሬንጁ ጋር ነው ሞር እንት የሚለው if every element of b is an image of some element in a ለእያንዳንዱ every element of b in image of some element in a ለእያንዳንዱ element b ላይ a image ካለው ነው ይሄ ምኑን ከምኑ ጋር ይሄዳል ሬንጃችንን እንፈልጋለን የማንን የf ሬንጅ እንፈልግና የf ሬንጅ ከኮዶሜኑ ጋር እኩል ከሆነ b ማለት ምንድነው ብለናል ኮዶሜን ነው ባለፈው ብለናል አይደል ስለዚህ የፈንክሽን የሚሰጠን ፈንክሽን አለ የሱን ሬንጅ እናወጣለን የሱን ሬንጅ ካወጣን በኋላ ከኮዶሜኑ ጋር እኩል ከሆነ ያ ፈንክሽን onto ይባላል ይሄን ጥያቄ ለመስራት ያክል ለምሳሌ f let a set containing 1 2 3 ቢሆንና b 1 4 5 ቢሆን function from a to b related ተደረገ ቢሆን define f of 1 አንድ ነው f of 2 5 ነው እዚህ ጋር ደግሞ f of 3 ደግሞ አንድ ነው is not onto አለን ለምን ምክንያቱም አሁን ሬንጃችንን ቼክ እናድርግ የf ሬንጅ ማለት እነዚህ ቫልዩዎች ማለት ነው 1 5 አያችሁ 1 5 እና እዚህ ጋር ደግሞ 1 አሁን የb ቫልዩ ደግሞ ኮዶሜናችን ምንድነው የሚለው 1 4 እና 5 አሁን እዚህ ጋር የfአችን ሬንጅ 1 እና 5 ነው ነገር ግን bያችን ደግሞ ኮዶሜናችን ደግሞ 1 4 5 ነው ስለዚህ 1 እና 5 ከ1 4 5 ጋር እኩል አይደለም ስላልሆነ ምንድነው እንላለን ይሄ ፈንክሽን አንድ ኤሌመንት ይቀራዋል ማም ይባል 4 የሚባል ኤሌመንት ከb ውስጥ ከኮዶሜን ውስጥ ስለሚቀር
onto አይደለም እንላለን question number 2 consider the relation from z into z defined by base for all n an element of z now domain of f domain የf አችን domain ምንድነው z into z ስላለ domainአችንም integer ነው rangeአችንም integer ነው and also if n is equals to n prime then n square is equals to n prime the whole square ይሄ function መሆኑን ቼክ ምናደርግበት ነው function ነው ወይስ አይደለም ብለው ባለፈው ቪዲዮ ላይ ለማየት ሞክረናል ይሄ እስከዚህ ድረስ ያለው f well defined ነው እና function ነው የሚለውን እናጣራለን አሁን however አለ onto ነው ወይስ አይደለም አሁን ይሄን function onto ነው ወይስ አይደለም this show አይደለም የሚለውን ቼክ ለማድረግ ነው f of አንድ ነው f of -1 ደግሞ አንድ ራሱ ነው ለምሳሌ እዚህ ውስጥ አንድ ብንከት እዚህ ውስጥ አንድ ብንከት አንድ ነው የሚሆነው ኔጌቲቭ አንድ ብንከት አንድ ነው የሚሆነው አይደል ስለዚህ አንድ ዲፈረንት ፍሮም -1 ይሄ ማለት ነው ለተለያዩ x values the same y function the same y value ይሰጣል ይሄ ማለት አንድ ነው ማለት ነው ይሄ function ምን መሆን አይችልም ማለት ነው 1 to 1 መሆን አይችልም ነገር ግን onto መሆን ይችላል ወይ ነው ጥያቄ onto ለመባል መጀመሪያ ላይ ይሄ አሁን እንደ b ነው የምንጠቀመው ኮዶሜናችንን ማለት ነው አሁን የዚህን range እናወጣለን የዚህ range ምን መሆን ይችላል እዚህ ውስጥ የዚህን range ለማውጣት ምንድነው የምናደርገው n an element of integer ነው ብለናል integer ኔጌቲቭም ይሆናል ፖዚቲቭም ይሆናል ዜሮም ይሆናል ኔጌቲቭ ብናስገባ ስኩዌር ስናደርገው ፖዚቲቭ ነው የሚሆነው ፖዚቲቭ ስናስገባ ስኩዌር ብናደርገው ፖዚቲቭ ነው የሚሆነው ዜሮ ብናስገባ ስኩዌር ብናደርገው ዜሮ ነው የሚሆነው ስለዚህ ይሄ ማለት ለሁሉም ኢንቲጀሮች ብናስገባ ከዜሮ የሚበልጥ ወይ ዜሮ ነው የሚሆነው ወይ ከዜሮ የሚበልጥ ቫልዩ ነው የሚሆነው ስለዚህ ከዜሮ 0 እስከ ኢንፊኒቲ ያለውን range ይዛል ማለት ነው ተግባብተናል እንዴት ነው ነገርየው ኢንቲጀር ማለት n an element of integer ነው ማለት ዶሜኑ ኢንቲጀር ነው በn ቦታ የፈለግነውን ኢንቲጀር ብናስገባ የሆነ ሪዛልት የሚሰጠን እሱ range of f ይባላል ስለዚህ ሬንጁ የፈለገውን ቁጥር ብናስገባ ወይ 0 ነው ወይ ከ0 በላይ ነው የሚሆነው አሁን የዚህ range ይሄ ካለን ከኮዶሜኑ ጋር ኢኩዌት ብናደርግ ኮዶሜናችን ማን ነው ኢንቲጀር ነው ስለዚህ ይሄና ይሄ እኩል መሆን ነበረባቸው እኩል ስላልሆኑ ይሄ ፈንክሽን ምንድነው እንላለን f is not onto 1 to 1 አይደለም onto የሆነ ፈንክሽን አይደለም ማለት ነው ስለዚህ እስከሆነ ጊዜ አሁን note that f is onto 0149 ቢሆን ኖሮ onto የሚሆንባቸው አጋጣሚዎች አሉ ማለት ነው ይሄ ማለት እንዴት ነው በሬንጃችንን z ከማድረግ ይልቅ ሬንጃችንን ይሄን አድርጎ ቢሰጣን ኖሮ ይሄ ፈንክሽን onto መሆን ይችል ነበር ማለት ነው አሁን ሬንጃችንን ማለት ኮዶሜኑን z አድርጎ ስለሰጠን የዚህ ሬንጅ ትክክለኛው ደግሞ ከ0 ኢንፊኒቲ እስከ ኢንፊኒቲ ስለሆነ onto መሆን አይችልም በተመሳሳይ መልኩ ሶስተኛ ጥያቄንም ፕሩፍ ለማድረግ consider relation f from z into z አሁን ዶሜናችን ማን ነው z ነው ኮዶሜናችንስ ማን ነው የዚህ z ነው ማለት ነው z in essence integer ማለት ነው integer ማለት ደግሞ ሶስት ነምበር ታይፕን ይዛል ያው like 0 አለ ፖዚቲቭ እና ኔጌቲቭ ፓርት ያለው ማለት ነው ፈንክሽናችን ዲፋይን የተደረገው f of n is equals to 2n for all n an element of integer as in the previous example ባለፈው ኤግዛምፕል ላይ ከላይ ባለው ላይ ማለት ነው ለማየት እንደሞከር ነው we can show that f is a function ማለት f function እንዴት እንደሆነ ባልቀደም ለመንገር እንደሞከርኩት ያለኛው ቪዲዮ ላይ አለላችሁ እንዴት ፈንክሽን ነው አይደለም ብለን መለየት የምንችልበት ወይ ማለት ነው አሁን ይሄ 1 to 1 ነው አይደለም ሚለውን ቼክ እናድርግ በቀድሞ 1 to 1 ለመባል
አሁን እዚህ ውስጥ የተለያዩ የኤክስ ቫልዩዎችን ብናስገባ ተመሳሳይ የዋይ ቫልዩ እናገኛለን አናገኝም። ስለዚህ ይሄ ዋን ቱ ዋን ነው ፋንክሽኑ በመሰረቱ f is 1 to 1 ምክንያቱም ሁለት የተለያዩ ኤክሶችን አስገብተን ተመሳሳይ ዋይ የምናገኝበት ሜካኒዝም ስለሌለ። ግን ኦንቱ ነው ወይ አይደለም ሚለውን ለማግኘት ምንድነው የምናደርገው? የዚህን ሬንጅ እንፈልጋለን። የዚህ ሬንጅ እንዴት ነው የምንፈልገው? f of n is even integer አለ። we see that all integer has no pre-image። አሁን እዚህ ውስጥ ለምሳሌ ኢንቲጀሮችን እያስገባን ብንሞክር ላይክ እዚህ 0 ቢገባ 0 ነው የሚሆነው። n 1 ሲሆን ይሄ 2 ይሆናል። n 2 ሲሆን 4 ይሆናል። n 3 ሲሆን 6 አይደል? እንደዚህ ያለ ስለሚቀጥል ኢቭን ስለሆነ ከዚህኛው ኮዶሜን ጋር እኩል አይሆንም። የሬንጁ ቫልዩ ከዚህኛው ኮዶሜን ጋር እኩል አይሆንም። እንዴት ነው የሚቀጥለው? እዚህ ለምሳሌ 0 ሲገባ n ቦታ 0 ሲገባ 0 1 ሲገባ 2 n ቦታ 2 ሲገባ ደግሞ 4 n ቦታ 3 ሲገባ ደግሞ 6 እያለ ወደዚህ እንደዚህ ያለ ይቀጥላል። ወደዚህም ደግሞ ኔጌቲቭ 1 ቢገባ ያው n an element of z ስለሆነ ማለት ነው። ኔጌቲቭ 1 ሲገባ ኔጌቲቭ 2 እያለ ይቀጥላል። አሁን ይሄ ማለት የf of n ናችን ሬንጅ ማለት ነው። ይሄ ወደ ፖዚቲቭሊ ይቀጥላል፣ ይሄም ወደ ኔጌቲቭ 4 ኔጌቲቭ 6 ኔጌቲቭ 8 እያለ ወደዚህ ይቀጥላል። አሁን ይሄ ቫልዩ እና እዚህ ሰርተን ያመጣነው ሬንጅ እና እዚህ ጋር የተሰጠን ኮዶሜን እኩል አይደሉም። ኦንቱ የሚባለው ኮዶሜኑ እዚህ ጋር የሚሰጠንና ከf of ሬንጃችን ጋር እኩል ሲሆን ከf of n ወይም ከf of x ጋር ከf of x ሬንጅ ጋር እኩል ሲሆንና ሲሆን ብቻ ነው ኦንቱ ማለት የምንችለው። ስለዚህ እኩል ስለማይሆኑ እነዚህ ኦንቱ ማለት አንችልም። ስለዚህ ይሄ ፋንክሽን ኦንቱ አይደለም። ምክንያቱም ለኢቭን ነምበሮች ብቻ ነው ያለው። ኦድ ነምበሮቹ ለምሳሌ n ኦድ ሲሆን እዚህ ጋር አይኖረውም ማለት ነው። ምክንያቱም ይሄ ኢቭን ፋንክሽን ስለሆነ በዚህ መሰረት ነው። ሌላ የመጨረሻው ሐሳብ ደግሞ ምንድነው? እዚህ ጋር one to one correspondence one to one correspondence ማለት ደግሞ ምንድነው? ሁለቱንም ከላይ ያየናቸውን የሚያሟላ ከሆነ ነው። ባጭሩ ይሄ ሁለቱንም የሚያሟላ የፋንክሽን አይነት ከሆነ one to one correspondence ይባላል። አንድ ፋንክሽን one to one correspondence ነው የሚባለው ምን ሲሆን ነው? and said to be one to one correspondence የሚባለው and if f is both one to one ከሆነና on to ከሆነ ነው። ስለዚህ መጀመሪያ ላይ on to መሆኑንና one to one መሆኑን ቼክ አድርገን ሁለቱንም ያሟላ ከሆነ ፋንክሽኑን ምን ማለት እንችላለን ማለት ነው? one to one correspondence ማለት እንችላለን ማለት ነው። ይህን ጥያቄ ለመስራት ያክል example 3.16 let a 0 1 2 3 4 5 ሆነና b 0 5 10 15 20 25 and suppose f a function like f is function ነው relate የተደረገው ከa እስከ b ነው። ይሄን ሐሳብ ማለት ነው። እንደዚህ ተብሎ ተሰጠ given f is equals to 5x አሁን for all x an element of a one can easily say that every element of b has a pre-image አሁን እያንዳንዱን የn ኤሌመንት እዚህ ጋር ያስገባን 0ን በx ቦታ 1ን በx ቦታ 2ን በx ቦታ 3ን በx ቦታ እያረግን ብንሰራ የሚመጣልን ቫልዩ አለ። ለምሳሌ 0 ሲገባ 0 1 ሲገባ 5 2 ሲገባ 10 3 ሲገባ 15 4 ሲገባ 20 5 ሲገባ 25 አሁን one to one ለማለት ምንድነው መስፈርቱ ነው። ለእያንዳንዱ ሁለት የኤክስ ቫልዩዎችን ከዚህ ውስጥ የሆኑ ቫልዩዎችን ብንከት የተለያዩ ቫልዩዎችን ብንከት ተመሳሳይ የቫይ ቫልዩ ይሰጠናል አይሰጠንም። ስለዚህ ይሄ ምንን ያሟላል ማለት ነው? one to one የመሆንን እንትን ያሟላል ማለት ነው። ሌላኛው ደግሞ on to ለመባል ምንድነው መሆን ያለበት? እዚህ ውስጥ እነዚህን ከተን የምናገኘው የሬንጅ ቫልዩ ከዚህ ጋር እኩል የሚሆንልን ከሆነ ደግሞ በእርግጠኝነት እኩል ነው የሚሆነው on to ይባላል። ስለዚህ ሁለቱንም የሚያሟላ ከሆነ ይሄ ሐሳብ ምን ይባላል? one to one correspondence ይባላል ማለት ነው።
ይሄን ይመስላል inverse of a function. Another topic here is inverse of a function. Inverse of a function ማለት ደግሞ like since a function f is a relation ባለፈው ብለናል because function is a special type of relation, the inverse of a function f የሚባል function ቢኖረን inverse denote የሚደረገው f of f the power of -1 ተደርጎ ነው inverse ማለት ነው is defined by አለ እንዴት ነው define የሚደረገው f inverse of ይሄ ማለት exchanging the order of y and x y ነበረውን x ማድረግ x ነበረውን y ማድረግ ነው መቼ x እና y ግን an element of የፋንክሽኑ አባላት ሆነው ሳለ መጀመሪያ ላይ ኦሪጂናሊ x እና y የf ኤሌመንት ነበሩ ኢንቨርሱን ፈልጉ ከተባለ እዛው ያለው ምን ማድረግ ነው ስዊፕ ማድረግ ብቻ ነው y ን ወደ x x ን ወደ y ማለት ነው ለምሳሌ የሆነ ፋንክሽን f ይሄ ተሰጠን ይሄ ፋንክሽን set containing like order pair 2 4 3 6 1 7 it's simple concept f inverse in essence like exchanging the order of y and x here x is 2 y is 4 make it here y and here is x here y here x here y the demo x ቦታ መቀያየር ነው ማለት ነው note that the inverse of a function is not always a function ልብ በሉ አንዳንዴ ምክንያቱም የፋንክሽንን ዲፊኒሽን ስለሚጣረሱብን ማለት ነው like to see consider a function ለምሳሌ እዚህ ጋር እንምጣ a function 2 4 3 6 5 4 then f inverse እንፈልግ f inverse ደግሞ 4 2 6 3 እና 4 5 አያችሁ function ለመባል ባለፈው ምንድነው ብለናል ለተመሳሳይ x value ለተመሳሳይ x value የተለያየ y value መስጠት የለበትም ብለናል ተግባብተናል function ለመባል ስለዚህ እዚህ ጋር f of 4 ሁለት ነው f of 4 ደግሞ እዚህ ጋር መልሶ 5 ነው ይሄ function አይደለም የባለፈው ቪዲዮ የfunction ቼክ አድርጉት በጣም ሐሳቡ ግልጽ ነው እዛ ላይ ያለላችሁ ኢንቨርሱ አብዛኛው የሆነ ጊዜ አንድ function ሁሉም function ኢንቨርስ አለው ማለት አይደለም ለምሳሌ ይሄ function ኢንቨርስ የለውም ምክንያቱም ኢንቨርስ ካደረገን ይሄኛው function ስለማይሆን ማለት ነው ተግባብተናል ሐሳቡን በዚህ ያዙት as we see above all function like have an inverse not all function have an inverse ሁሉም functionዎች inverse የሌላቸውም ስለሚኖሩ ማለት ነው so it is important to determine whether or not a function it has inverse before we try to find the inverse እሺ ይሄ ደግሞ if a function doesn't have an inverse then we need to realize that it doesn't have the inverse functionu inverse ከሌለው ደግሞ we need to realize ማድረግ ያለብን ምንድነው inverse እንደሌለን realize መቻል አለብን so that we don't have waste our time to find something that doesn't exist የሚያደርገውን ነገር በመፈለግ ጊዜያችንን ማጥፋት የለብንም ስታፍ እሺ one to one function is special because only one to one function have an inverse ይሄ ማለት በጣም ወሳኝ ሐሳብ ነው one to one የሆኑ ፋንክሽኖች ኢንቨርስ ያላቸው ስፔሻል የሆኑ ፋንክሽኖች ናቸው if a function is one to one one to one መሆን አለበት ማለት ነው ፋንክሽኑ ኢንቨርስ እንዲኖረው ልብ በሉ ይሄን ሐሳብ ምክንያቱም በኋላ አያዳግተንም ይሄ ሐሳብ ይሄ ፋንክሽን ለምሳሌ one to one ስላልሆነ ነው ኢንቨርስ የሌለው ልብ ብላችሁ አይታችሁት እንደሆነ ለምን ካለን መጀመሪያ one to one ለመባል ምንድነው ቼክ የምናደርገው የሁሉንም ሬንጅ ቫልዩ ቼክ እናድርግ 4 6 4 ኦኬ ይሄ 4 እና ይሄ 4 የግድ one to one ለመባል ኤክሶቻቸው ተመሳሳይ መሆን መቻል አለባቸው የዚህ 2 ነው የዚህ ደግሞ 5 ነው ስለዚህ ይሄ ፋንክሽን one to one አይደለም one to one ለሚሆን ግን በሙሉ ምን አለው ኢንቨርስ አለው ማለት ነው ስለዚህ one to one ፋንክሽን ቢኖረንና
ይሄን ዋን ቱ ዋን መሆኑን መጀመሪያ ቼክ አደረግን በኋላ ኢንቨርሱን ለመስራት ምንድነው የምናደርገው? ኢንተርቼንጅ ኤክስ ኤንድ ዋይ አለ። ኢንተርቼንጅ ኤክስ ኤንድ ዋይ ኢን ኤሰንስ እዛው እንዳሉበት በኤክስ ቦታ ዋይን በዋይ ቦታ ደግሞ ኤክስ ለምሳሌ እንደዚህ ተብሎ ኢኩዌሽኑ የተሰጠ ቢሆን ምን ማድረግ ነው መቻል ያለብን? ኢንተርቼንጅ ካደረግን በኋላ y is equals to f of x ፎርም መጻፍ solve the result። ሁለተኛው ላይ ደግሞ so note that the domain of inverse function is the range of original function and the range of inverse function is the domain of original function. The reason because if interchanging the x and the y makes the range of the function to become the domain of the inverse and the domain of the function that become the range of the inverse. So let's see example 3.17 here y or f of x y ይሄ ማለት f of x in essence y value እንደማለት ነው is equals to x cube find f inverse of and its domain አለን። አሁን one to one ነው አይደለም of course ይሄ one to one ምክንያቱም የለም ሁለት የማይመሳሰሉ የx ቫልዩዎች y ተመሳሳይ y ቫልዩ የሚሰጡበት ኮንዲሽን የለም ሬር ነው እዚህ ውስጥ ብንፈልግ። ስለዚህ we begin by interchanging x and y and we solve for y። ለምሳሌ y is equals to x cube ነበረ በy ቦታ x ን በx ቦታ ደግሞ y ስለዚህ ለy ሶልቭ እናደርጋለን። ይሄን y ብቻውን ለማስቀረት ኪዩብ ሩት ውስጥ እናስገባዋለን። ይሄው ኪዩብ ሩት ውስጥ ገባ ተግባባን። take a cube root on both side then the inverse of the function ይሄ ማለት አሁን ደግሞ f inverse of x ማለት ደግሞ cube root of x እንደማለት ነው። ይሄው በዚህ መሰረት then the domain of f inverse is a set of all real number ምክንያቱም አሁን እዚህ ጋር ዶሜናችን ምን ነበር እዚህ ጋር all real number አይደል ሬንጃችንም all real number አሁን እዚህ ጋር ግን the domain of f inverse is a set of all real number የዚህ ዶሜን የዚህ ሬንጅ ነው የዚህ ሬንጅ ደግሞ የዚህ ዶሜን ነው ማለት ነው ቦታ ስለሚቀያየሩ let y is equals to f of x x over x plus 2 and f inverse of x ፈልጉ ተባለን። መጀመሪያ ላይ ምንድነው የምናደርገው interchanging y is equals to ይሄን ከጻፈን በኋላ ቦታ መቀያየር በx ቦታ y በy ቦታ x ን በx ቦታ ደግሞ y ነው ይሄን እንደዚህ ያደርጋል። ይሄ ማለት በዚች x ቦታ ይሄ ማለት ደግሞ በዚች y ቦታ ይሄ x ማለት ደግሞ በዚች y ቦታ በጣም ጥሩ። ከዛ ይሄን ካደረግን በኋላ ሪአሬንጅ ለማድረግ መሞከር ክሪስ ክሮስ እናደርግ ይሄ ኦቨር 1 አለን እዚህ ጋር ከዛ ክሪስ ክሮስ ይሄን ከዚህ ጋር ስለዚህ ይሄ ከዚህ ጋር ይባዛል ይሄው እና አንድ ሲባዛ y ይሄው ከዚህ ውስጥ ደግሞ ለy ሶልቭ እናደርጋለን xy plus 2x ይሄ is equals to y መጣ ይሄን 2x እዚሁ እናስቀምጥና ይሄኛውን xy ወደዚህ እንውሰድ ምን ይሆንልናል 2x is equals to y minus xy y ን የጋራ ስናወጣ እዚህ ጋር ምን ይቀረናል 1 minus x ከዚህ ውስጥ over 1 minus x over 1 minus x ብናደርግ እዚህ ጋር y ይቀረናል 2x አያችሁ 2x over 1 minus x ይሆናል። አሁን ለበባሉ ይሄ f ኢንቨርሳችን ይሄ መጣ ማለት ነው። አሁን አንድ ሐሳብ ደግሞ አለ ይሄ ማለት reciprocal እና inverse የሚባሉ ሐሳቦች አሉ። reciprocal ማለት 1 over something ማለት ነው። ለምሳሌ if the whole inverse ከሆነ f of x the whole minus 1 ከሆነ 1 over x እንደማለት ነው። እዚህ ጋር ልብ በሉ። ነገር ግን inverse ማለት ግን ከዚህኛው የተለየ ነው። inverse ማለት የy እና የxን ቦታ ኤክስቼንጅ በማድረግ የምናገኘው ቫልዩ ሲሆን reciprocal ማለት ደግሞ 1 over ብለን 1 over something ለምሳሌ the reciprocal of x ማለት ምንድነው የሚሆነው 1 over x ነው የሚሆነው በዚህ መሰረት ነው። ግን ይሄ ብራኬት ውስጥ መሆን አለበት
ሪሲፕሮካል ለመሆን ነገር ግን እንደዚህ የሚጻፍ ከሆነ ኢንቨርስ ነው ማለት ነው